ኤ4 ሳይዝ ከዛ ፋይል ኔማችሁን ታይትል እዚህ ጋር ስጡት። አሁን ለምን ጋር ጥንቀት ብያለሁ እንትን ስቶሪ ይሰራ ጥንቀት ከዛ ላይ የሚለበሱ ልብሶችን እና ጽሁፍ አብረን ማስገባት ላንድስኬፕ ከዛ ነምበር ኦፍ ፔጅስ አንድ ፌሲንግ ኦን ማለት እዚች ጋር ፌሲንግ የምትላለች ብዙ ጊዜ እቺ ታስቸግራለች። ፌሲንግ ኦን ሁለት ፔጆችን እንደዚህ ፌሲንግ አንደኛው ፌስ ይሄ ነው፣ አንደኛው ፌስ ነው። ሁለቱ እንደዚህ ግላጫቸው ማለት ነው። እሱን ኦፍ አርጉት። እንደዚህ ሲንግል ፔጅ ማድረግ ፔጅ ባይ ፔጅ። ይህኛውን ስጨርሱ የዚህ ጋር መምጣት አራት ፔጅ ስለሆነች ማለት ነው። ሌላ ስክራች ኮለመንስ ኮለመን እዚች ጋር በስንት ቴብል ላስቀምጥ? ስቶሪ ሁለት ብዙ ጊዜ ኤ3 ምናምን ሲሆኑት ነው ሶስት እና አራት የሚሆኑ። እዚች ጋር ሁለት አረኩኝ። ፔጅስ ነምበር ኦፍ ፔጅ ስንት እናርግ? አራት አይደል? አራት ፔጅስ። ሌላ ምንም እንትን የምትሉ የለም። ይሄ ቤት አረገ ማለት ነው። ይሄ ነው ማለት ነው። ኢንዲዛይን እዚህ ጋር የምታዩት ቴብል መስመሮች አሉ። መስመሮቹ አይታዩም ፕሪንት ስታደረጉት። አሁን እዚህ ጋር ፕሪቪው ስትመጡ እንደዚህ ነው የሚወጣው። ልሙት ማለት ነው። እናንተ ዲዛይን የምታደርጉት ያችኛውን ጋይድ ተከትላችሁ ነው። ያችኛውን ክሊክ እያደረጋችሁ ኦን ኦፍ ማድረግ። ከዛ ምንድን ነው መጀመሪያ ላይ ፎቶ ማምጣት ከፈለጋችሁ እዚህ ውስጥ ፎቶ ያለበት ከትሄዱና የምትፈልጉትን ፒክቸር ለምሳሌ ከዚህ ውስጥ እንምረጥ። ይህኛውን ድራግ ፒክቸር አሁን ወደ ኢንዲዛይኑ ፒክቸር መውሰድ ነው የሚፈልገው። አንድ ፋይል ፕሌስ አድርጋችሁ ነው የምታመጡት። ፋይል ፕሌስ ፋይል ፕሌስ ትላላችሁ። ፋይላችሁን ሴቭ ወደ አረጋችሁበት ትሄዳላችሁ። እዚህ ውስጥ 1 2 3 የምትሉ ፒክቸር ውስጥ የምትፈልጉትን ፋይል ፒክ ማድረግ ነው። ኦፕን ስትሉት ሰስፔንድ አድርጎ ያስቀምጣል። ከዛ ድሮ ማድረግ ነው። እዚህ ጋር ፕሪቪ ስትመጡ ፕሪቪ ስታዩት ይሄ ነው የሚወጣው ፔፐሩ ላይ ማለት ነው። ስለዚህ ኢንዲዛይን ጀነራሊ ምንድን ነው የሚሰራው? ቦክስ ክሬት ማድረጊያ ብቻ ነው። ቦክስ ቴክስት ወርድ ላይ ጽፋችሁ ታመጣላችሁ። ቴክስት ወርድ ላይ ኤዲት ማድረግ ትችላላችሁ። ግራመሩ ምናምን ወርድ ላይ በደንብ ትችላላችሁ። እዚህኛው ግን ኤዲት ስታደርጉት በጣም ጠበብ ይጠብባችኋል ስክሪኑ ማለት ነው። እንደዛ እንዳይሆን ቦክሶችን ክሬት እያደረጋችሁ መጀመሪያ ለፒክቸር ቦክስ ክሬት አደረግኩኝ። ይሄ ምንድን ነው? ከቨር ፒክቸር ነው ማለት ቦክስ። ይሄ ሬክታንጉላር ሼፕ ኦር ለኢሜጅ ሲሆን እዚህ የኤክስ ያለውን ቦክስ እናድርግ። ይሄ ኤክስ ያለበት አላል ይሄኛውን ለፒክቸር ማለት ነው። ይኸው ኤክስ ያደርጋል። ሌላ ጋር እዚህ ጋር መታችሁ እዚህ ጋር ፒክቸር አስገባለሁ ስትሉት በትንሹ ይኸው። ሌላ ብዙ ጊዜ አሁን ሪፖርተር፣ ሄራልድ ምናምን ታዛ ምናምን የሚሉ ከላይ ሎጎዎች አሉ። የእነሱ ሎጎ አይነት ለመስራት እዚች ጋር እንደዚህ ቦክስ ትሰራላችሁ። ከዛ የዚህኛው ቨርዥን ቮሉም ፕራይስ ምናምን ከስር ደግሞ አድቨርታይዚንግ ካለ ወይም እንደዚህ እናደርጋት ቆችን ዝቅ እናደርግና እንደዚህ እናደርጋለን። አሁን ቅድም ዝም ብዬ ነው ራንደምሊ ፒክቸሩን ያመጣሁት ከዚህ ጋር ድራግ አድርጌ አረል ከዚህ ጋር ድራግ አድርጌ ፒክቸር አመጣሁት። ምንም ሬክታንግል ቦክስ ክሬ ሰሌክት ስላላረግኩኝ ሳስፔንድ አድርጎ ነው እኔ የሚፈልግበት ማስቀመጥ ይችላሉ። በዚህ ጋር ደግሞ እዚህ ጋር ይሄኝን አክቲቭ አረኩት። ሬክታንግሉ ሰሌክትድ ነው። ሄጄ ፋይል ፕሌስ ብዬ ባመጣ እንዳለ እዛ ውስጥ የምንቀመጠው ነው። የሁለቱ አድቫንቴጅ ምንድን ነው? ድራግ አርጋችሁ ስታመጡ እንደዚህ ድራግ አርጋችሁ ስታመጡ ራሳችሁ የምትፈልጉበት ሳይዝ ማድረግ ትችላላችሁ። በዚህኛው ድራግ አርጋችሁ በዚህኛው ከመጣ ግን ፒክስ እንደዚህ ዲፎርም ስታደረጉት ፒክስሌትድ ይሆን አያችሁ፣ ይቆ እንትን አይልም፣ እንደፈለጋችሁ ማዘዝ አይችልም። ስለዚህ ፎቶሾፕ ላይ ፎቶን ኤዲት ታደርጋላችሁ፣
ከለሩ ምናምን አረንጅት አርጋችሁ ወደዚህኛው ኢምፖርት ማድረግ ግልጽ ነው እዚህኛው ምንድነው ኮንቴይነር ነው በቃ እዚ ላይ ወነ በስክሪፕቶ ቴብል ቴብል ሰርታችሁ እዛ ቴብል ውስጥ ቴክስት ነው የሚገባው ሎጎ ነው የሚገባው ፒክቸር ነው የሚገባው ጽሁፍ ነው የሚጻፈው ሄድላይን ነው የሚጻፈው የሪፖርተሩ ስም ነው የሚጻፈው ምንድነው ነገር ማስተካከል እዚ ላይ ምንድነው እነዚህ ቱልሶቹ አንድ ላይ እሱ መስሪያ ነው ለምሳሌ እዚች ጋር የሆነ ነገር አሁን ሄደር ሄደሩ ሎጎ ልስራለት እዚች ጋር እዚ ጋር ከዛ ቦክስ ሰራው ቦክሱ ምን አረጋለሁ አንድ ካለር ፊል አርጉት እዚ ጋር ካለር ፎርግራውንድ ኦፍ ካለር ነው እዚ ጋር ካለር ስለዚህ ቀደም ካለር ምን ብያቸዋለሁ እዚ ጋር አር ጂ ቢ ሬድ ግሪን ብሉ ሶስቱንም ዜሮ ስናረጋው ብላክ ይመጣል እስቲ እዚ ጋር ይሄው ብላክ ጋር ሄደ እዚ ጋር አያችሁ ታች እዚ ጋር ደግሞ 255 አንዱን ብቻ ላርጉት ይሄ ካለሩ ዲዛይን ፒንክ ጋር 255 ሬድ ግሪን ይሄንም 0 አልኩት እዚ ጋር ሬድ ብቻ ግሪን ብቻ ጋር ስትሄዱ ግሪን ብቻ ይሄኛውንም 255 ብናረግ ብዙ ጊዜ እነዚህ ካለሮች እዚ ጋር ነው የሚቀያየሩት አያችሁ ታዲያ ከስር 00 በባይነሪ ዲጂት ነው እቺኛውን ዌብ ዲዛይነሮች እቺኛውን ኮፒ ያረጉና ዌብሳይቱ ላይ ኮፒ ፔስት ያረጋሉ ዌብ ዲዛይነሮች እቺኛውን ብቻ ወደ ብሉ ስትመጡ ብሉ ብቻ ይሄው ሬድ እና ብሉ ሲያናል ሬድ እና ብሉ ግሪን እና ሬድ yellow setanal green na red endezi yaragachu color makayaer tichalalachu awon lemisale timkat no fagege yale baallu selezi lez kasu ga mihed yone ezi chiga yewletu mixture ezi ga metta ihenin fill aragallin malu fill fillu la atfa kalkuñ ezi chiga x alachar x1 click sitaragu color utaf ezi ga melesachu click sitaragu tusu imetam yone gradient fitaru sitilu endezi yone gradient ehe gradient u kamin wede minid እሱ ማስተካከል እንትን ማለት ይችላልላችሁ ከዛ ሌላ ደግሞ ከስር ፕራይስ ዴት ምናምኖች አሉ አይደል ቮሊዩም ምትለው ይተገባለች አይደል እዚች ጋር ቦክስ ሌላ ክሬት አርጉ እዚች ጋር እንደዚህ ሁለተኛ ላይ ማለት በትንሹ ኤዲት ለማድረግ አሁን አይታየኝም አይደል ዙም ማድረግ አለብኝ እዚች ጋር ማግኒፋይንግ ግላስ አለች እዚ ዙም እዚች ጋር እንደ ቴብል ድሮ ስታረጉት ዙም ያርግ ከዛ እዚ ውስጥ አንደኛው ቦክስ እቺኛው ፍሬም ናት ፍሬሟን በምንድነው እንትን ምላት ሲጋ ቱልሶቹን እዚች ጋር በምትፈልጉት ላይን ማረግ ትችላላችሁ ከዛ ቴክስቸሩን መጨመር ከዛ ፕሪቪው ስታዩት ይሄ ነው የሚወጣው እዚች ውስጥ ቴክስት መጻፍ ነው አሁን እኔ ስራ ቴክስት እንዴት ነው የምጽፈው እዚ ውስጥ መጥቼ ቴክስቱን ብጽፍ ቲ ነው ፕሬስ ማረገው እዚ ጋር እንትብ እዛ ቦክስ ውስጥ ነው የምጽፈው ቦክሱን አሰ ፍሬም መጠቀም ፈለኩኝ ከዛ ቴክስት ሌላ ላይ ጽፌ ፍሬም ውስጥ አስቀምጣለሁ ያ ማለት ቴክስት እዚ ጋር መጣና ቴክስት ፕራይስ ቮሊዩም ዴት ምትለውን እዚህ ጋር መጣና ከላይ ቁጭ አድርጋለሁ አሁን የየትኛው ቴክስቸር ነው የምታየው የዚህኛው የካለሩ ኦን ኦፍ ባረክ የቦርደር ዋን ኦፍ ባረግ ኦፍ ባረግ ካለሩ አብሮ ይወጣል አያችሁ ፍሬም አው ለምንድነው የምታስፈልገን አሁን የሆነ
ለውበት ውበት እንድኖረው እንደዚህ ውስጥ አሁን ለምሳሌ እቺኛን ሰፋ ብታረጉ ትንሽ ዙም ላርግና ፎንት ትመርጣላችሁ ከዚህ ጋር price ሚመቻችሁን ከዚህ ፎንት እንትን ማለት ማስገባት ከዛ ኮንትሮል 0 ሳረጎ ወደ ቦታ ይመለሳል ባክ ስትሉት እንደዚህ እንትን ይላል ይሄ ሼፕ ይዞ ይወጣል ማለት ከላይ ደግሞ እዚኞ ላይ የሚገባው ምንድን ነው እቺ ፊቸር ጥምቀት መጋዚን ናት ወይም የትኛው እንትን ልበል ቱር ኢትዮጵያ ኦር ቱር ምናምን ማለት ትችላላችሁ ጥምቀትና ቱሪዝም አሁን እዚህ ጋር ፔስት እዚህ ውስጥ መጥቼ ፔስት ባረግ የቴክስቱ ባክግራውንድ ምን ሆነ ተደብቋል ስለዚህ አንዱ ልበልና ካለሩ እንዳለ ይሁን ቴክስቱ አለ ብቻ እዚህ ጋር ፔስት አረግና ፎንቱን አስተካክዬ ፎንት ሳይዙን አስተካክዬ እዚህ ጋር ብታስቀምጡስ ሁለተኛ ላየር የምትል ነገር አለች እዚህ ጋር ላየርስ አዶቤ ብዙ ነገር የሚሰራው በላየር ነው አሁን ይሄኛው ማለት እዚህ ጋር ላየር ቲክ የተደረገው ነው እቺኛው ቴክስት ማለት ደግሞ እዚህ ጋር ነው እቺኛው ከታች ብትመጣ አትታይ ቀድማችሁ የጻፋችሁት ቴክስት ቶፕ ይሆን ከስር ይሆናል በኋላ የጻፋችሁት ከስር ከላይ ይመጣል ስለዚህ ኔክስት ሲኩዌንስ አትርሱት ከተደበቀባችሁ ደግሞ እዚህ ላይር ውስጥ ገብታችሁ ልትታወጡ ሌላ ሌላ እዚች ጋር ክሊክ ያደርጋችሁ ታሊ ካፒታል ሌተር ማድረግ ትችላላችሁ የፈለጋችሁትን እንትን መቀያየር ትችላላችሁ እዚህ ጋር የምትፈልጉትን ከለር ከዚህ ጋር ፒክ ማድረግ ትችላለህ ሌላ ከለር እንደ ስዋችስ አሉ በሱ ውስጥም ተመሳሳይ ናቸው ስትሮክ ለሌተሩ ማለት ነው ስዋች ግሬዲንት ለቴክስ ግን እዚህኛው ፎቶሾፕ ጋር ቢገናኝ አንተን ነበር ጥሩ ነበር ፎቶሾፕ እቺ 32 አብት ቢሰራ አሪፍ ነበር እንዲያለ እንጂ ለምን ፒክቸር የሆነ አሁን ይሄ ቢጫ ከለር አለ የመረጥኩት ከሱ ጋር የሚሄዱ ፒክቸሮችን ነው የምጠቀሙ ለዛ ነው ይመርጣል ኮምፒውተር ይመርጣሉ ሌላ ቺን ፎንቱን ትንሽ እንጨምር መቶላር ጉስቲ አሁን ማሉነማ 120 ላርኩ እንደዚህ ያረጋችሁ እዚህ ጋር ፕሪቪው ታያላችሁ ፕሪቪው ያያችሁ እንትን ብሎ ከዛ ፒክቸር አሁን የምታቀርቡት ምንድነው አሁን ካረንት ያለችው ካቨር ፔጅ ላይ የምናስቀምጣት ነገር እቺኛው ነው እንዳለ ኮፒ ቴክስቱን እዚህ ጋር ፒክቸር ለፒክቸር ቦታ እንተውና እንደዚህ ፋይል ፕሌስ እናርጋት አሪፉን ቀምስ ይሻላል መሰለኝ ትንሽ ወደዚህ ቀርቷል ሁለት አይነት ነገር ነው ፒክቸር ሰሌክት ስታደርጉ አሁን የፒክቸሩ ኖርማል ሳይዝ ይሄ ነው ይሆን እኔ ክሬት ያረኩት ያረኩት ሬክታንግል ይሄ ነው አረን ስለዚህ አሁን ወደ ጎን ከዚህ ጋር ደብል ክሊክ ስታረጉት ፒክቸሩ ላይ ቢጫ ይሆናል እንትን ስትሉት ፒክቸሩ ወደ ጎን ሼፕ ሁሉ ያረጋል ማለት ለዛ ነው ቀደም እንዳለ ፒክቸሩን ድራግ አርጋችሁ አምጡ ያልኳችሁ
ስለዚህ ከኮርነር ያዙት እንደዛም ከሆነ ደግሞ ኮርነሩ ላይ የፒክቸሩ ኮርነር ላይ ያዙና እንደዚህ ከዛ ወደ ታች ትንሽ ብቻ ሲሆን ወደ ታች ሙቭ ታረጋላችሁ ከዛ ይወጣ ማለት አሁን ምንድነው የምታረጉት ሴንተር ነው ታያችሁ ፒክቸር ባላንስ ያልኳችሁ ለዛ ነው አሁን በዚህ ሳይድ ቱር ኢትዮጵያ ብንል ቱር ኢትዮጵያ ኢትዮጵያ መልከታ ትራንስሌሽኑ ምንድነው የሚሆነው የፈለጋችሁትን በሉ ዩኒክ ነገር ነው በቃ ስለዚህ እኔ የፈለኩት እሱ ነው ስለዚህ አሁን ቴክስት ለመጻፍ ፒክቸር ነው ስለዚህ ሌላ ቦክስ ክሬት አድርጉ እዚች ነው ቦክስ ቱር የዚችኛውን ደብል ደግሞ አልትን ይዛችሁ ወደዚህ ኮፒ ታደርጋላችሁ ተመሳሳይ ፎንት ሼፕ ነው ምንም ኢትዮጵያ አልትን ይዘሽ ድራግ ማድረግ ኮፒ ማድረግ ትንሽ አሁን ፒክቸሩ ጋር ምን እናረጋለን እዚህ ጋር በዚህ ሳይድ ትንሽ ወደዚህ እንትን ብሏል ከዛ ዙም ታረጉና ቴክስቱ አይታይም ዙም ቴክስት ስታይሉ ማስተካከል ከለሩ ከዚህ ባክግራውንድ ጋር የሚሄድ ከለር መፈለግ ነው እዚህ ውስጥ ኢትዮጵያ ምንድን ነው ብርሃን ናት ግሪን ናት ስለዚህ እሱ ነው የሚመጣልህ እንደዚያ መፈለግ ከዛ ፎንት ሳይዙን መጨመር ከዛ ቴክስት ሲደበቅ ፕላስ የምትል ነገር ትመጣለች ፕላስ እሷን ፕላስ ወደ ጎን ስትስቡ ቱር ይመጣል ፎቶሾፕ ጋር ምናምን ቢሆን እችኛው ኢሻዶን ፈጥርለታል ከዛ እንትን ይሆናል ካልሆነ ደግሞ ቴክስት ባይ ዲፎልት ቴክስት የሚመጡላችሁ እዚህ ጋር አለላችሁ ቴክስት ባይ ዲፎልት የሚመጣው ይሄ አሪፍ ነው የሚመጣው ማለት ስለዚህ በዚሁ ስታይል ይሄኛውን ሳም የሎዊሽ ናት አይደል እችኛውን ደግሞ ሬድ ብናረጋት ይሄኛውን ከለር ሬድ ብናረገው ዲጂታል የሎዊሽ ነገር ናት ፎንቱን ደግሞ 72 ቴክስት አሁን ቆርጣ ወደ ጎን ሙቭ ማድረግ አሁንም ቆርጣ ካልሆነ ደግሞ ራይት ክሊክ ታደርጉና ፊት ቱ ኮንቴንት ፍሬም አያችሁ እንትን ያስተካክሏል ከዛ ምን ይሆናል ፉል ቪው ላይ አድርጎ ኮንትሮል 0 ላይ እዚህ ጋር ኮንትሮል 0 ፕሪንት ስታደርጉ ይሄ ነው የሚመጣው አሁን ከለሩ ይወጣል አይወጣም ነው ይሄኛውን ከለር ትንሽ እስቲ አሁንም ፕሪንት ስታደርጉ ጭራሽ አይወጣም ይሄ ከለር ለዛ ነው ፕሪቪውስ እናየው ይሄ ነው የሚወጣው ማለት ሲምፕል ይሄ ወረቀት ላይ እንዲህ አይነት ነገር ፕሪንት ማድረግ ማለት የሚቀጥለው ፔጅ ቱር ኢትዮጵያ ነው ከዛ የስቶሪ አሁን ፔጅ ካቨር ፔጇን ጨረስኩ ማለት የማጋዚን የሚቀጥለው ምንድን ነው እዚህ ጋር ሌላ ስቶሪዎችን ማስቀመጥ ነው ለምሳሌ ችኛውን አልፈልጋትም ስለዚህ ምን አደርጋለሁ ታይትል ቦክስ ትሰራላችሁ ለታይትሉ ቦክስ እዚህ ጋር ታይትሉ ምንድን ነው ቅድም ታይፕ ያደረኩት የታይትሉ ፍሬም አለው ብዙ ጊዜ ጋዜጣ ሲሰራ ከስለዚህ ቴክስት ደግሞ ለብቻ ጻፉ ኢትዮጵያ ቱሪዝም እቺ ስለማትታይ ዙም አድርጓት እንደዚህ ሪኮመንድ የተደረጋችሁት በሶፍትዌሩ ባይ ዲፎልት እዚህ ጋር ቴክስት አለ እዚች ጋር ክሊክ ስታ ኦ ላይ ክሊክ ስታደረጉ ያመጣላችሁ ይህውን ወይስ ይህኛውን ባይ ዲፎልት ራሱ ተሪኮመንድ ያደርጋቸዋል
ስለዚህ ለዚህ ጽሁፍ ይሄኛውን ስታይል ተጠቀሙ ብሎ ሪኮመንድ ያደርጋቸዋል ይሄው ኦ አረጋ ከኡስት አንዱ እንትን ስታረጉት እንደዚህ ያረጋል ያስተካክሏል ማለት ግልጽ ነው ስለዚህ ብዙ ጊዜ እነዚህ ቴክስቶች ምንድነው ይገዛሉ ውጪ ሶፍትዌሩን ለጻ ያረጉና አሁን ደግሞ ፕላጊንሶቹን ግዙ ነው ያ ለያንዳንዱ ቴክስቶች እንፈልጋለሁ ስትል $20 $50 ለአንድ አመት ይሰራል አይሰራም እንደዛ ነው ያረጉት ሰብስክሪፕሽን ፊ ነው ያረጉ ያለው ሶፍትዌር እንዳለ በክላውድ ላይ ነው የዚህኛው ፎንት ሳይዙ እቺ ወደ 0 መልስ አይደለም ለዚች ቦክስ ውስጥ ለማስቀመጥ ፎንቱን ትንሽ 48 እናርጎ ቴክስቱ ተደብቃል ድራግ አርጉት ሴን እቺኛውን አምጣታችሁ እዚህ ውስጥ እኩል ለማድረግ ትንሽ እንደዚህ then previous type ይሄ ብቻ ነው የሚወጣው ግልጽ ነው ፍሬሙ ብቻ አብራ እንድትወጣ ነው የፈለኩት ፕሪቪው ስታዩት እነዚህኞቹ ምንድናቸው ቨርቹዋል ናቸው አይታዩም ዲዛይን ጋይድ ናቸው ለጥፍ ይላል እስቲ እሺ ከዚህ ጋር ወጣሁት ፕሪቪው እንትና ይልማ ደስ አይልም ለዛ ነው ስለዚህ ላየር ባይ ላየር ነው አንዱን ቅድሚያ ታመጣላችሁ እዛ ላይ ደግሞ ሌላ ማስገባ ስለዚህ አዶቢ ዲዛይን ምንድነው ስራው ምንም አሰሩ ነው እዚህ ክሬቲቭ ነገር የሚሰሩት ምንድነው ቦክሶችን ክሬት አርጋችሁ ማስቀመጥ ፎቶሾፕስ ፒክቸሮቹን ካለራይዝ ታረጋላችሁ ስታይላይዝ ታረጋላችሁ እንትንታ ቴክስት ይሄ እዚህ ጋር ካለው እዚህ ጋር ቱሪዝም ያላት ሰንሻይን ማረብ ይችላልታለች ሰንሻይን ኢትዮጵያ አለቻል የሰዎች ምናን ጥም ከታረግና በዛች ማስገባ ነበር እዚህ ጋር ፒክቸሮቹ ለምሳሌ ቆይ በኋላ እናስገባለን ስናሳምረው ቆይ አሁን እንዲድበት ይሄን አረኩት ከዛ ስቶሪ እሺ ትንሽ ዙም ይያረጋችሁ ስሩ እንደዚህ ቴክስቶቹ አነስ ስሉ ዙም ታረጉና ከዛ መልሳችሁ ኮንትሮል 0 ነው የምትጠቁ ፕሪቪውስ እና ይሄ ነው ሆነው መልስኩት ከዛ ቴክስት አለ በሁለት ቴክኒክ ነው ቴክስትን ወደዛ የምትወስዱት ስቶሪ ባይ የምትለውንም እንደዛው እናስገባው እዚች ጋር ቦክስ ትላላችሁ ባይ ትላላችሁ አይሰራ ሰው ማን ነው እናንተ ናችሁ እናንተ ራሳችሁ ፊቸር ነው ባይ ትሉና ስማችሁ ኤቢሲ ስማችሁን አስገቡ ከዛ የምናስቀድመው መጀመሪያ ምንድን ነው ፒክቸር ነው ስቶሪ ጽሁፍ ፒክቸር እዛ ተይሩ ፈርስት ፔጅ ላይ ፒክቸር መኖር አለበት ግድ ነው ወይስ ፒክቸር መጀመሪያ መምጣት አለበት ከላይ ስለዚህ እሱን እንፈልግና ፋይል ፕሌስ ፒክቸር ምረጡ ከዛ ውስጥ እንደዚህ ለምሳሌ ጥንቀት ላይ የሚለበሱ ልብሶች ብላችሁ አሁን ፒክቸር ፕሌስ ብዬ ነው አመጣሁት ቦክስ ክሬት አላረኩም ለምሳሌ እዚህ ጋር መጣሁ እናቀያይራለን ሌላ ደግሞ ቦክስ ክሬት አረኩና እዚህ ጋር ፒክቸር መጣ ፋይል ፕሌስ ብል አያችሁ አልዩነቱ ቦክሱ ሰሌክት አድርጌ ፒክቸር ፕሌስ ብታረግ ይቆርጣል ስለዚህ እናንተ የምትፈልጉት በትድረስ እንዲሄድላችሁ ቺኞን ድራግ ማለት እንደዚህ ይሄ በጣም ከበዛም ደግሞ ደብል ክሊክ ታረጉና ቢጫውን ብቻ ወደ ላይ ሙቭ ማድረግ ቀሚስ is one of ያላችሁ ተከትላላችሁ ማለት ነው እንደኔ አባባል ግን ፎቶሾፕን ቢያለችኝ እንጂ ከፒክቸሩ ሳይዝ ላይ ያሉት እቺን ብቻ ማሳየት ከፈለጋችሁ ዙሪያ ላይ ባክግራውንዱን ታጠፉና ፎቶሾፕ ላይ ትራንስፓረንት ባክግራውንድ ታረጉና ወደዚህ አምጥታችሁ ቴክስቱ ዙሪያው ላይ ማስፈር ይቻላል ፎቶሾፕ ዋል ከፍተ ስለላለ አሳያችኋለሁ እችኛውን ይጫለን አንድ ፒክቸር ዝም ብላችሁ ዙሪያውን እቺ ማውዝ አለቻል ማውዝ አሁን እስከዚህ ድረስ ከሆነ እዚህ ጋር ባዶ ነው ቀጭነት አይደል እዚህ ዙሪያ ላይ ቴክስት ማስቀመጥ ትችላላችሁ ይሄን ፒክቸሩን ይሳያል በጣም ለማስዋብ ማለት ስለዚህ ይሄኛውን ቴክኒክ መጠቀም ትችላላችሁ ሌላው ቴክስት እንዴት ወደዚህ ለማምጣት
እችኛው ኤፒፋኒ ሚል ቴክስት አለ ወርድ ላይ ወርዱን እንዳለ ፕሌስ ነው የምታረጉት ፋይል ፕሌስ ከዛ ቴክስቱ ያለበት ወርድ ያለበት ጋር ኦፕን ትላላችሁ ኦኬ ያልተዘጋ ፋይል አለ ያለ ከዚህ ጋር ወርዱ መዝጋት ኦኬ ስትሉት ፋይል ፕሌስ እንደገና ኦፕን አያችሁ መጣ ቴክስቱ ምን ሆነ ሰስፔንድ ዶነት ማውዝ ካርሰሩ ላይ ተንጠልጥሏል አረል እዚህ ጋር ብፈልግ ማስቀመጥ ይችላል ካልሆነ ደግሞ እዚህ ጋር ሼፕ ክሬት አድርጌ እንደዚህ ቦክስ ቴክስት ፋይል ፕሌስ ስል መቶ እዛ ውስጥ ይገባል ገባችኋል በሁለቱም ወይ ማስኬድ ይችላል ሌላ እዚች ጋር ካርሰር አለች አረል እቺ ደግሞ ሪሼፕ ዲፎርም ማድረጊያ ካርሰር ናት ዲፎርም ማድረጊያ ካርሰር አሁን ሬክታንግል እዚህ ጋር ክሬት አደረግኩኝ ዙም አድርጌ ላሳያችሁ እቺ አንግል አለች በዚችኛዋ ስትይዙ ሳይዙ ሪሳይዝ ማድረግ ነው እቺኛዋ ደግሞ ክሊክ ስታደረጉት ዲፎርም ነው ያለ ዲፎርም ሼፑን ዲፎርም ማድረግ ሼፕ ማስቀየር እዚህ ላይ ቴክስት ልጻፍ ብትሉት እዚህ ውስጥ ቴክስት መጻፊያ ጋር ተመጡና ፎሎ ዘ ሼፕ የምትላለች እዚህ ላይ ክሊክ ስታደረጉት ገብታችኋል ሼፕ ሰርክልም ከሆነ ሰርክሉን ዲፎርም የሆነ ነገር ክሬት አደረገ በቃ ዲፎርም ማድረግ ያለ ስለዚህ እስችኛውን ስለማልፈልግ ሌላ በጣም ቀለል ያለ ነገር ደግሞ ልንገራችሁና ቴክስቱ ካለ ቴክስት ካላችሁ ዲዛይን ጋር አልምጣ ቴክስት ካለ ሰሌክት ኦል በሉና ሰሌክት ኦል ራይት ክሊክ ሰሌክት ኦል ሰሌክት ኦል አርጉና ኮፒ አርጉ ኮፒ እንዲ በጣም ከከበዳችሁ ዲዛይን ጋር ነውና ቺኛው ላጥፋት ኮንትሮል ዜሮ አርጋትና ቺኛውን ላጥፋት ከዛ ሼፕ ክሬት አርጉ እዚህ ጋር እንደዚህ ከዛ እዚህ ውስጥ ፔስት አርጉ ነው አንዱ ቴክስት ቱል አለች እዚህ ቴክስት ምረጡ እዚህ ውስጥ ቴክስት መጻፍ ጀምራችሁ ማለት የዛን ምን ታረጋላችሁ እዚህ ጋር መጣችሁ ፔስት ስታረጉ ቴክስቱ ምን አረገ አስቀምጣላችሁ እዛ ቦክስ ውስጥ ቴክስት ይቀጥላል ማለት ሌላ ቴክስት ማስተካከያ እዚህ ጋር እንትን አይደለም ጀስቲፋይ ደብቆብኝ ነው ፕሮጀክተር ጋር ኮኔክት ስለሆነ እዚች ጋር ጀስቲፋዩ ወጣ ገባ እንዳለ በኋላ ላሳያችሁ ከዛ ቀጠልኩኝ እስከዚህ ድረስ እዚህ ጋር መምጣት አለብኝ አይደል ሲምፕሊ እዚህ ጋር ቪው ጋር ተመጡና ሾ ሾ ሾ ሾ ኤክስትራ ሾ ቴክስት ሬድ የምትላለች እሷን ኦን ታረጉና ክሊክ ታረጋላችሁ ቺ ፕላስ ዋን እዚች ጋር መጣችሁ እንደዚህ ድሮ ማለት ከቱ ጋር ጀምሮ የቱ ጋር እንደሚያቆም ቴክስቱ ራሱ ወርድ ላይ ይታወቃል አይደል እዚህ ጋር ፕሌስ ስታረጉት ይታወቃል ከዚህ ጋር ራሱ ቴክስት እንደዚህ ዴሊት ያረጋችሁ ስትመጡ ይተካል ከዚህ ጋር ይላል ወደ ላይ ተካላ ምንም ቴክስት ሉዝ አታረጉ ፕላስ ምንድነው አድቫንቴጁ ቴሾ ቴክስት ሬድ የምትለዋ ነገር ከቱ ጋር የቱ ጋር ጎቱ ጎቱ ይያላችሁ አሁን ብዙ ፔጅ የምታስነብቡ ከሆነ ጎቱ ጎቱ ይያላችሁ ይሄን ፎሎ ያረጋችሁ ቴክስቱን ማስቀጠል ትችላላችሁ ለምሳሌ እዚህ ጋር ለፒክቸር ቦታ ያስቀሩ ልቀጥል አራት ፔጅ አረል ክሬት አረኩት ለምሳሌ ለጥምቀትም እዚህ ጋር ፒክ ሌላ ፒክቸር ካልፈለገ ለፈነው ፕላስ አርጌ ልውሰዳት እንደገና ይሁን እዚህ መሃል ላይም ፒክቸር ካስፈለገ ቆይ በፎቶሾፕ ሰርቼ አመጣለሁ አሳያችኋለሁ ፒክቸር ማ አሳያችኋለሁ ገጠምኩት እንደዚህ ከዚህ ጋር የሚቀጥለውን ቴክስት እንደዚህ ነው በቃ የምትሞሉት አለቀ አሁን ቴክስት ፔጁ ነው ያለቀብኝ ስቶሪው አላለቀም ፔጅ የምትለው ጋር ትመጡና
አንድ ሁለት ሶስት አራት ፔጅ ተብያሉ ፔጅ መጨመር ፈለኩኝ እዚህ ጋር አድ አለቻ ክሬት ኒው ፔጅ መከተል ትችላላችሁ የምትፈልጉት ፔጅ ፔጅ ላየር ፔጅ ላየር ላየር ምንድነው የትኛው ኢን ዘ ቶፕ አለ የትኛው ኢን ዘ ቦተም አለ የትኛው ተደብቀብኝ የምትለው የምትለዩበት ነው ፔጅ ግን ነምበር ኦፍ ፔጅስ እዚህ ጋር የምታዩት ነው አድቫንስ ጋር ስትሄጁ አውቶማቲካሊ ፔጅ ነምበር ጀነሬት ማድረግ ትችላላችሁ አድቫንስ ደስ ቺ አራት ፔጅ ስለሆነች ከዚሁ ከታች መጻፍ ትችላላችሁ ችግር የለም እያላችሁ ከዚህ ጋር ለምሳሌ ከዚህ ጋር ቀጠልኩኝ ከዛ ከዚህ ጋር ደግሞ እዚህ ጋር መጣ ከዚህ ጋር ደግሞ ያው ትሪኪ እንስራ ትንሽ ከዚህ ጋር ደግሞ እንደዚህ አልኩ እዚህ ጋር ደግሞ መደዳ ያሉ ሰዎችን አስቀምጠን እዚህ ጋር መጣን ያ ስቶሪ እንኳን ኮኔክትድ አይሆንም ከዚህ ጋር ትንሽ የሚመሳሰል ካለን ቃለ ከቴክስቱ ስለዚህ መጀመሪያ እዚህ መታችሁ ምንድን ነው የምታደርጉት ፔጅ ፎንት ሳይዟን ይሆናል ከዛ ጋር ያመጣችሁት ፎንት በስንት ነው የተጻፈው እዚህ ጋር ፕሪንት ስታደርጉ ያስነብባል ወይ በኮለን እሱን እዩት በምንድን ነው የምታዩት እዚህ ጋር ዙም አድርጉት ከዛ የምትፈልጉትን ሰሌክት አድርጉ ቴክስት ጋር ነው ኤ የምትለውን ስትነቁ 12 ነው ፔጁ ፎንት ስታይልስ አሁን ፎንት ስታይሉን በምንድን ነው የምትመርጡ እቺ ቦክስ አለች አረ ቦክስ የቴክስቱ ቦክስ ማለት ነው አክቲቭ ናት አረ እዚህ ጋር ነውና ሰሌክት ኦል በሉት ሰሌክት ኦል ሰሌክት ኦል ሰሌክት ኦል እሺ ኮንትሮል ኤ ሊበሉ ሁሉንም ፔጅስ ከመጀመሪያ ድረስ ሰሌክት አድርጎታል በቴክስት ሬድ የተያያዙትን ሁሉ እዚህ ጋር ልምጣና ኤሪያል ላርጋት እስቲ ኤሪያል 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 ኤአር የለም አያችሁታ እዚህ ኤሪያል እዚህ ጋር አለ እዚሁ ነው ይሄኛው እቺኛው ላርጋት ይሄው ከዛ ያያችሁታ ይሄ የሼክ እንትን ጀስቲፋይ ተደረገ ጀስቲፋይ ኮንትሮል ዙም ላርግና ይወት ጀስቲፋይ ሳረግ ፔጁ የሚያስንሳል እዚህ ጋር ተመገቡና ይሄው አሪፍ ሆነ ማለት ከዛ ከታችም ፔጁ ይቀንሳል ተረፈ ማለት ትንሽ ከዛ ፒክቸር ወደ ታች ሙቭ ስናረግ በኋላ ስናስተካከል ይስተካከላል ከዛ እዚች ጋር አንድ ፒክቸር መጨመር ፈለኩ መጀመሪያ ፒክቸሩን እስቲ አንዷን ፎቶሾፕ ከከፈተ ይሄ እንትን አለ ስታክ አረገ ያንተ ላይ ደግሞ አልችን አላ ቅድም ይረራለ እስቲ ጭኛው ምንም አትል ይመስለኝ ፋይል ፕሌስ እያረጋችሁ ፋይል ፕሌስ አዘጋለ ፋይል ፕሌስ እያረጋችሁ ፒክቸር ፒክቸሮቹን ቦታ ቦታ ማስያዝ በጣም በዛ አለ ስለዚህ በዚች ጋር ክሮፕ ማድረግ ትችላላችሁ እዚህ ጋር ጥለት ብቻ ማሳየት ከፈለጋችሁ ከዛ የሚቀጥለው ፔጅ እዚህ መሀል ላይ ፒክቸር ፈልጋለሁ ፎቶሾፕ አልከፈተችም ከዛ ኤስ እዚህ መሀል ላይ ፒክቸር ላስገባ ነው ካቀደ ሌላው እንዲዛይን ምን ያሳያችኋል ኢረር የምትላለች ከዚህ ከታች ቀይ ዋን ኢረር ማለት ነው እሷን ክሊክ ስታደርጉ ይወስዳችኋል ቴክስት ኦቨር ቴክስት አለ እዚህ ጋር ቀረ ማለት
መጨረሻ አለቀ ኢረሩ ተፋች ቴክስት ቢቆረጥባችሁ ራሱ እንደዚህ ያሳያችኋል ሌላ እዚህ መሃል ላይ የሚገባ ፒክቸር ለምምረጥ ፋይል ፕሌስ እቺኛው በመደዳ ይወላችሁ እንደዚህ ኦቨርላፕ ሲሆን ትንሽ ጠጋር ታረጋላችሁ ከዛ ፕሪቪው ስታዩት እንደዚህ ነው የሚሆነው ምን ይቀራል ትንሽ ላይን ከላይና በታች ባስገባስ ላይን ላይን አይመስላችሁም ይሄው ላይን ኦል አርጋ ትንሽ ላይን እችኛው ላይን ድሮ ማድረግ ማለት ነው በዚችኛው ላይን ፎሎ ታረጉና እንደዚህ ቲክነሱን ወፈር አርጋለሁ ትንሽ ከዛ እችኛውኑ አልተን ተይዙና ድራግ ማድረግ ነው ደብል ተሆናለች ካርሰሩ ከታችኛው አረኩት ከዛ ፕሪቪው ስታዩ ይሄ ነው የሚሆነው ማለት እችኛውን ትንሽ ዝቅ አያችሁታ ውበት እየጨመረ ነው ማለት ከዛ ፔጅ ነምበር ነው የሚደሞ የሚቀረው ፔጅ ነምበር እዚች ጋር ሌላ ቦክስ ስሩ ዙም አርጉን ሴንተር ላይ ዳር ላይ ሴንተር ችግር የለውም የፈለገበት ማድረግ እንችላለን ኮንትሮል እዚች ጋር ቦክስ ክሬት አድርጉኝ ቦክስ ውስጥ ምን ጽፈው ወይ ፔጅ ነምበሩን ዝም ብላችሁ መጻፍ ትችላላችሁ ሴንት ኤ ነው ሊሆን ይችላል እያላችሁ ትቀጥላላችሁ እናንተ ናችሁ የምትሰሩት አድቫንስ ፖይንት ነው አለ እዚህ ጋር ከዚህ ጋር ማስተር የሚለው እንትነኩና ከዛ እዚህ ጋር ፕሪቪው እናርግና ከዛ ራይት ክሊክ እናደርጋለን ከዛ እዚህ ጋር መጥተን ራይት ክሊክ insert special character symbol marker current page number ستلوت okay ستلوت cover page page number ይገባልታል ለን ተላላችሁ ለን ድራግ አርጋችሁ እዚህ ላይ ቁጭ ለን እዚህ ጋር ስትመጡት ኮንትሮል ፎ ስትገቡ ይገማለ ዚገማለ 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 ያችን ስቴፕ ላለመሄድ ነው እኔ ሊነር ያሳያችሁ በጣም እየሰራችሁ እንትን ስትሉ ይቀላችሁ እሺ አንድ ፎቶ ይፈቀደልኝ ሰርቼ ላሳያችሁ ለዛ ነው ካስተም አንድ ፎቶ ዝም ብዬ እንዲዘል አንድ ፎቶ ምረጡ አሪፍ የምትሉት ይችልም በታት የዚህኛው ምላርክ ባክግራውንዱ ላስወግድ በምን ፎቶሾፕ እነዚህ ቱልሶቹ ይመሳሰላሉ ይሄን ዲዛይን ቱልስ ነው ይሄ ደግሞ የፎቶሾፕ ቱልስ ነው ሰሌክት ክሮፕ ላሶ ሰሌክት ዋንድ ቱል ክሮፕ ክሮፕ ማለት እንደዚህ ፒክቸሩ ላይ ድሮ ታረጋላችሁ ክሮፕ ማለት ካለራይዝ ደሞ እዚህ ጋር ካለር የዚህኛው ቀደም እዛ ጋር ብቻ ነው ብቻ አላርጉ ካለር እዚህ ጋር ቻናል አ እቺኛው እንድትሰሩበት ነው ሌላ የዚህ ኤጂም ፓርት አልፈልግም ለምን የኔ ቴክስት እዚህ ጋር ይውት እዚህ ጋር እዚህ መሃል ማስገባት ነው የፈለኩት ፒክቸር ዲፍን ቴክስት ሲሆን ያስጠላል አይደል እዚህ መሃል ለማስገባት እዚህ እቺኛው ምን ላርጋት ኢሬዘር አለች ኢሬዘር ካልሆነ ደግሞ እዚህ ጋር ማጂክ ዋንድ ቱል አለ ዝም ብላችሁ እንደዚህ
draw yaragachu mitmartubat malu select quick select yo yo randomly no masayachu yo ka gize enkwaya yen select arukwal ziga minus ziga minus ziga minus arukku mifelgo chip picture bicha za mahal lai masgebat ehe background waste ne print sitaragu ara select daragna background select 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 inverse kaza min aragallo delete ish there's layer one look like yo kaza chin picture save as biye save to desktop one level at chin yes ya masayachu neger silallechin file biye place biye one lamtateje bemin format no save yarakot photoshop are editable jpg buhun uneditable ehinyo eho psd open alkut እዚች መሃል ላይ አስገቡ ይቻላል ግምን ሆነ ሴፉ እንትን ብሏላ ስለዚህ ምን አረጋለሁ እቺኛውን ፒክቸሩን ሰለክት አረግነው ዊንዶው ቴክስቸር አፕ እንትላለች ከዚህ ጋር ሮቴት አለች አይደል ከዛ እዚህ ውስጥ ትገቡና ቦሳይ ዳለች ቦሳይ ከዛች ምቀኝ መጀመር እየተጋ ነው ዚጋ አልፋ ምን ነበር አልፋ ምን ነበር ግን ገፍቶታል አልፋ ምን ነበር እስቲ ቆይ አንድ ሙከራ እናድርግ ቺን ቴክስት ወደዚህ ላምጣን ወይም አው ቴክስት ወላይ ብቻ እቺ ፒክቸር ወላይ ብቻ ልስራ እስቲ አው እሺ አው እቺኛውን አልፋ ይሄው ቴክስቱን ብትመልሱም ባትመልሱም ችግር የለውም እንደዚህ መስራት ይቻላል እዚህኛው ቴክስት ጋር ፒክቸሩን ባመጣ the same thing ነው ያው ተመሳሳይ ፒክቸር ክሮፕ ያረግን ጊዜ እንዳንጠፋው እዚህ መሃል አስገባው ከዛ እቺኛውን ሰለክት ሳንክ እቺኛው አልፋ የምትለው ምረጡ ከዛ ቢትፈልጉ ትልቅ አርጉት ፒክቸሩ ትልቅ እናርጉ በደንብ እንድታይ እንደዚህ እንድታያችሁ ያው ዲዛይን ሲሆን ማሳመር ነው አልፋ አልኩት ከዛ እዚህ ጋር ቴክስቱና ፒክቸሩ ሚራራቁበትን ስፔስ ነው ቁጥር የሚጨምረው ከዚህ ጋር ማለት አያችሁታል አሁን ከዚህኛው ፒክቸር እና ከዚህኛው የቱ ነው የሚያምረው? እህ? ይሄኛው ሻላላል because እዚህ ጋር waste space አለ። አያችሁላ? ይሄኛውንም ፒክቸር right click አድርጌ ቆይ። right click edit with edit with edit edit with adobe photoshop 2021 አይከፍትም። እንጂ በዚህኛው ቢከፍት ይሄኛው ፒክቸር ይሄኛው ቴክስት ወደዚህ ሳብ ማድረግ ትችላላችሁ እንደዚህ በተረፈችው ቦታ ላይ ማለት ነው ግልጽ ነው አይደል እሺ አዎ ሰሳት ነው አንድ ተኩል ነው ስለዚህ ይሄው ጨረሰ እቺኛውን ስላላሳየዋችሁ ቅር ይያለኝ እና እዚህ ጋር ሌላ ፒክቸር ፕሌስ እናረጋለን እቺኛውን ኤክስፖርት ላርግና ፕሮጀክቱን ልስጣችሁ Mm.
ዲቴሉ አው ይሄኛው ቪዲዮንም ያያረኩት ስለሆነ ሰጣችኋለሁ ከዛ እዚህ ጋር ሌላ ፒክቸር ፒክቸር ስታመጡ ቀደም ክሊክ ያስገባቱን ፒክቸር እንተ ሰሌክት አታርጉ ኢምፒቲ ስፔስ ክሊክ አርጉ ባዶ ቦታ ለምን ክሊክ አርጋችሁ ሌላ ፒክቸር ብታመጡ እዛ ላይ ነው ፕሌስ የሚያደርጉ ፕሌስ እንትምብል እዚህ ላይ ሪፕሌስ አርጉ ፕሌስ የምታረጉት ኒ ፕሌስ ላይ ነው እንጂ ያኛው ሪፕሌስ ማድረግ አይደለም አንዱ ስትሉት እንደዚህ ያመጣል እዚች ጋር ያ ያለው እንግሪስ ለማለት አሁንም ይሄኛውን እንደዛ አርገን ሳይዱን ክሮፕ አርገን ማሳመር እንችላለን እዚህ ጋር ቴክስት ይቀራል እዚህ ጋር ቴክስቱ ወደ ታች ነው የሚጠጋው አይቆርጥባችሁ in case ይሄ ቴክስቱ ስለማልክ ብዙ ስለሆነ ይከራል ስለዚህ መጨረሻ ላይ እናንተ 4 ፔጅ ስለሆነ እዚ 7 ፔጅ ላይ ነው ምን ታረጋላችሁ መጨረሻ ላይ እዚች ጋር ቦክስ ስሩ ቦክስ ቦክስ ከሰራችሁ በኋላ እዚ ጋር ሌላ ታይትል ጋር ተመጡና ታይትል ጻፉ ግቢው አዲስ አበባ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ከዛ ዲፓርትመንቱ ስኩል ኦፍ ጆርናሊዝም ኮሙኒኬሽን ከዛ የምትማሩበት ስትሪም ማስተርስ ፎር ብሮድካስት ጆርናሊዝም ከዛ የእናንተ ስም ኤቢሲ ኤክስ ዋይ ዜድ ID something GSCE slash 12-13 kaza slash 012 kaza submission date kaza ichinyoan big taragunna zima hal center size ሌላ አንድ ያላሳዩዋት ነገር ሁለት ያላሳዩዋችሁ ነገር አለ የፒክቸር ላይ ፒክቸር ኤም ፒክቸር ሰሌክት አርጉና ቪው ዲስፕሌይ ሃይ ኳሊቲ ዲስፕሌይ ወሉት ለምን ዙም ላርግና ላሳያችሁ አያችሁ ታለ እዚህ ጋር ብለሪ ነው ዲስፕሌይ ጋር መጣችሁ ሃይ ኳሊቲ ስትሉት ፍክት ይላል ሁሉንም ፒክቸር እንደዛ አርጉ ሌላ ፈርስት ሌተር ካፕ ታቃላችሁ ሰው ፈርስት ሌተር ካፕ ማለት አው ሰውን እዚች ጋር አንዱ ጋር እዚ ጋር እዚች ጋር እዚች ጋር ዙም አርጉና እንደዚች ኢ የምትለዋ እችኛው ተጥፋ ይሄ ከላይ ስለገባ ኢን የሁለቱ ላይን ስፔስ ተሰድ ወይስ የሶስቱን ተሰድ እዚ ጋር ኤ የምትለዋለች አይደል ከዛ እቺኛው ቲልዳ ከያለች ከሷ ጋር እዚ ጋር ይታለች ፈርስት ካፕ እዚ እቺ ጋር ነው ያው ቱ ሌተር ነው ስፔል ይሄ ሌተሮቹ ነው ቺ ሲንግል ሌተር ብቻ ስትሆን ይሄ ሁለት ብዙ ስቶሪዎች ሲኖሩስ የሚጀምሩበት ቦታ ላይ እንደዚህ ታረጋላችሁ ይሄ ሲንግል ስቶሪ ስለሆነ መጀመሪያ ላይ ከሆነ ችግር የለም እንደዚህ ማለት ነው ግልጽ ነው ከዛ መጨረሻ ላይ ምንድነው ፕሪንት ፎርማትን ፕሪንት ማለት ነው ስለዚህ ቪው ስቴፕ ኦቨርቪው page setup on cyan magenta yellow key software bar ini design sarak minim ehin al negerku tamar photoshop gin create sitaregut esun tenegotallachu qedma aytachual new biye eziga bemata rgb eziga cyan magenta minam blachu nemitkebut photoshop la for print no weyem for photo no blam for la web no blachu negrachut nemitkebut gebachua
እዚኛው ግን ሶፍትዌሩ ራሱ ዲዛይን ሲደረግ በዛ ፐርፐዝ ለፕሪንቲንግ ፐርፐዝ ነው ይሄን ስለዚህ ቪው ስትሉ ፔጅ ሴታፕን ስታዩ ለዌብም ለእንትንም ሲሆን እንትን ሲያም አጀንዳ ከዛ የቀረው ፔጅ ሲኖርስ ምን ታደርጋላችሁ እችኛው እንድትታይ ትንሽ ዙም አድርጉ ሆንታ አዛ በቃ እዚህ እንደዚህ ሆነ ይሄን እንትን በሉ በቃ ይሄ ነው መጨረሻ ላይ ለምን እዚህ ጋር ባይብል አችኋል አረ ያስኬዳል አረ ማለት ትንሽም ይሆን ግን የሆነ ነገር ይዛችሁበታል ከዛ እችኛውን ከለር ማስተካከል ነው ለምሳሌ ቱር አንድ ፒክቸር ላምጣ ነው ይቅርታ ይሄን አመጣሁት አንድ ክሮፕ ላርክ በእንደዚህ ቢኮዝ ከላይ ሰዎቹ ምን ያደርግልኛል ያ ሁሉ ሰማይ በእንደዚህ ክሮፕ ዜን ቴክስት እዚህ ጋር ጻፍኩኝ እንደፈለግኩ ቴክስት ልጻፍ ቲ ቲ ነው ሚስፕሬስ የምታደርጉት ከዛ ወይም ደግሞ እዚህ ጋር ቨርቲካል ቴክስት ልፍሰድቋል እዚህ ክሮፕ ባክግራውንድ ክሮፕ የሚያደርግ ከዛ እዚህ ጋር ቱር ፎንት ቀይራለ ከዛ ችኛዋን ሰሌክት ላርግና ዴሊት የጻፍኩት ነገር ሌላ ነገር ነው ሰሌክት ዲሰሌክት ልበልና እንደ አዲስ አማርኛ ከተጻፈ እንትን ያደርጋል ኖል ዲስፕሌይ ላረግ ነው ሎጎን ቺኒዮ ቱሪዝም ፋይል ፕሌስ ለዘቻል የሆነች ነገር አዎ የቅድሙ ከለር ግን ይሄ ነው አረን ይሄኛውስ በዚህኛው ቴብል ላይ ሌላ ቅርጽ ማውጣት ማለት አረን እንደ ግንድ ቆርቅር የምትሉ የሆነ በቃ የምታቀርቡትን ነገር የሆነ በጫውም በስኳርም በምንም ይሁን አው እዩ ከዛችኛው አንስቲ ከስር ላስወግደው
ከዛችኛውን እዚህ ጋር አንጣ ይሄው እዛ ኢንታየር እንትኑ ይሄ አበሻ ቀሚስ ነው ልብስ ነው ከዛ እዚህ ጋርም ሲመጣ ከበሮና እንትኑ የሆነ ኢሜጂንጉ ትልቅ ነው የሚሆነው ዲዛይን ላይ እሷ እሷን አስቡ ከዛ ይሄንን ፕሪንት ማድረግ ነው ፋይል ይሄኛውን ሴቭ ላድርግላችሁ አንድ ሴቫስ ዲስክቶፕ ኢንዲዛይን ጥምቀት ብዬ ነው ሴቭ ያደረኩት ይህንን ፕሮጀክቱን ሴቭ አደረኩት ፕሪንት ኤክስፖርት አድርጋችሁ ከጨረሳችሁ በኋላ ኢረር ካለው ታስተካክላላችሁ ፎቶሾፑም አሁን ለምሳሌ ችግር ካለው እዚህ ጋር መጥቼ ማስተካከል ይችላሉ አሁን ለምሳሌ ቱሪዝም የምትለዋል ግሪድንት ልጨምር ብትሉ እዚህ ጋር የሆነ ነገር አርጋችሁ ሴቭ ታረጉት ከዚህ ጋር መጣችሁ ማስተካከል ትችላላችሁ ሊንክ ነው ይሄው ቢጫ አረጋት አለ አያችሁ ታር እዚህ ጋር ቢጫ እሷ ጋር ደብል ክሊክ ስታረጉ ይቀይሩ ያስተካክሏል ማለት ሞር ኦፍ ሶፍትዌሮቹ ኢንተግሬት ናቸው አንዱ ጋር ሲሰራችሁ እዛ ጋር ሄዳችሁ ማስተካከል ትችላላችሁ ከዛ ሲጨርሱ ኤክስፖርት ማድረግ እቺኛውንም በዛ ወይ ጽፋችሁ ማምጣት ትችላላችሁ because ይሄ ይታያል አበጣ ይሄኛውንም እንደዛው እዛ ጋር ጽፋችሁ ማምጣት ትችላላችሁ ሆነ የሚጠራ ከለር ከዛ ሲጨርሱ ፋይል ኤክስፖርት ኤክስፖርት ነው የምትሉት ፋይል ኤክስፖርት አዶቢ ባር በዚህኛው ዲዛይን ሴቭ አርጋችሁ ፕሪንት ልታረጉ ስትወጡ ይሄኛው አፕሊኬሽን እዛ ፕሪንት ልታረጉበት ከሌለ አይሰራም ስለዚህ ምን ታረጋላችሁ ፒዲኤፍ አርጋችሁ ሰዱ ስለዚህ ፋይል ኤክስፖርት ስታረጉት PDF ነው የሚያደርጉ PDF ፎርማት ሴቭ ኤክስፖርት ምንም ሳልነካ ኦኬ ኢረር ስንት አለ 3 ስለዚህ እሷን ኮሬክት አድርጎ የነ ቴክስት ቆርጦ ነው እዚህ እንኳን ሳጠጋግም ተውና ኤክስፖርት አድርጋርጉ ያው ሰዓት ምንም እዚህ ጋር እናንተ ምን ታደርጋላችሁ የራሳችሁን ቴክስት ኮፒ መጀመሪያ ይሄኛውን ቴክስት እንታረጋላችሁ ይሄኛውን ሰሌክት ኦል ትሉና ኮፒ ትላላችሁ ከዚህኛው ላይ አንዱ ጋር ውስጥ አንዱ ውስጥ ከብታችሁ ሰሌክት ኦል ፔስት ማድረግ ሰሌክት ኦል ኮፒ ያረጋችሁ እዛ ከሰሌክት ኦል ፔስት ታረጋላችሁ ዲዛይኑን እዚህ ውስጥ ማድረግ ፒክቸር እንደዚህ ላታሳምሩ ትችላላችሁ ፒክቸር ግን በሩል ኦፍ ሰርድ በጣም አሪፍ የሆነ ፒክቸር ሹት አድርጉ እጃችሁ ሳይንቀጠቀጥ ላይ ሳይበዛበት የምትፈልጉት ሳብጀክት በትክክል ፍንትው ብሎ እንዲታይ ያርጋችሁ ከዛ ፕሪንተር ሲደረግ ሪዞሉሽኑ ነው የሚወጣው አይደል ፒክቸሩ ክሊር ካልሆነ ግን አይታይም እሱን አስባችሁ በስሩ እዛ የቱ ጋር ነው ይሄው ጥንቀት here ያምራረ እህ ይሄው አሁን ምንድነው ቀደም ያልኩት ቀደም ላይን አላስገቡም ለዚች ብቻ አስገብቼ ነው የቆቁት ለሁሉም አስገቡናል ለምን ሚላይ ልዩነቱ ነው ይሁን እህ ሁለተኛ ደግሞ ብቻ ላጩ ከላይኛው ላይን ላይ የምንድነው የጥም ጥምቀት ነው ጥምቀት መጋዘን ቻላላ በየፔጁ ላይ ካላይ ቶፕ ላይኑ ላይ እዚች ጋር ጥምቀት መጋዘን ብላችሁ ጻፉ እዚች ጋር እዚች ጋር ለምን ከታች ፔጅ ነበር ጻፍናል እዚህ ጋር ደግሞ ጥምቀት መጋዘን ብትሉ ምን አትናይቁ ከዛ ፔጅ ነምበር ይቀርዎ ዲሊት ማድረግ